ሰላም ወዳጆች እንዴት ናችሁ? ሁላችሁ በእያላችሁበት ሰላማችሁ በዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ተከክለኛ ወንድ ከሆነ እነዚህ ነገሮች ግድ አይሰጡትም ይያልን እንማማራለን። በህይወት ያለና የሚተነፍሰው ሁሉ ጊዜም አንዳንድ ነገሮች በህይወቱ ቢስተካከሉለት ይሄ እንዲ ቢሆን እቺ እንዲ ብትሆንልኝ ይያለ ማሰቡ በፍጹም የማይቀር ነገር ነው። ሶሄ ከትናንት ዛሬ ከዛሬ ደግሞ ነገ የተሻለው ራሳችን ለመፍጠር የተወሰነ የሚረዳው ነገር አለው። ኤን ከዚህ በተቃራኒው ደግሞ ስለ ራሳችን ደህንነት እንዳይሰማና ራሳችን ላይ ሆነ አይነት ጥርጣሬ እንዲፈጠር ያደርግም ይችላል። ስለዚህ እነዚህ ነገሮች ማንጅ ማድረግ ይኖርብናል። ሶ ወንድ ልጅ ከልቡ ሲወድሽ አንቺ ላይ ያለውን ፍላጎት እንዲቀንስ የሚያደርጉ ነገሮች በጣም ጥቂት ናቸው። እንደውም አብዛኞቹ አንቺ ራስሽ ላይ የምትጠረጠሪባቸውን ጉዳዮች እሱ ፊት ስታቀርቢያቸው በሱ ፊት ምንም ሆኖ ታገኛቸዋለሽ። ስለዚህ ትክክለኛ ወንድ ዛሬ ከምንመለከታቸው አሁን ቀጥሎ ከምንዘረዝራቸው ነገሮች አንዳንዶቹ በፍጹም ላይ መለከታቸውና ልብ ላይ ላቸው ይችላል። እዚህ ጋር ትክክለኛ ወንድ ብዬ የጀመርኩበት የራሴ ምክንያት አለኝ። ምክንያቱም ትክክለኛ አፍቃሪሽ ያልሆነ ወንድ ብዙ የሚያጣጥላቸው፣ ብዙ የሚነቅፋቸው፣ ብዙ የሚተቻቸው፣ ብዙ ፍርድ የሚሰጥባቸው ጉዳዮች ሊያይብሽ ይችላል። አሁን በቀጥታ ዝርዝሮቹን እንመልከታቸው። የመጀመሪያው ያለፈው ህይወትሽ ነው። በአስሮቹ መጨረሻና በሃዮቹ መጀመሪያ አከባቢ ወይም ደግሞ ይሄ ፋይሬጅ ብለን በመንጠራው ጊዜ ያደረክሻቸው ነገሮች የእውነት ለሚወድሽ ልጅ በፍጹም ግድ አይሰጡትም። እነዛ ጊዜያት ያለፉ ትምህርት ያገኘሽባቸው የዛሬው ማንነትሽን የገነባሽባቸው መሰረቶች ናቸው ብሎ በሚገባ ያምናል። In addition to this ራሱን ቆም ብሎ ቢመረመር ካንቺ የባሱ ስተቶች በዚህ ጊዜ ሰርቶ ሊሆን እንደሚችል ይረዳል። እነዚህን ስተቶች ባይሰራቸው እንኳን ሁሉም ሰው በተመሳሳይ ሁኔታ ውስጥ እንደማያልፍ በሚገባ ያውቃል። ሶ ሁላችንም ከተዳር ወይም ከፍቅር አጋራችን ጋር ከመገናኘታችን በፊት ያደግንበት የወጣንበት ማህበረሰብ የመጣንበት የየራሳችን መንገድ እንዳለ ለናውቅ ይገባል። ስለዚህ ትክክለኛው የህይወት አጋር ደግሞ እነዚህ ነገሮች በሚገባ ስለሚረዳቸው እነዚህ ነገሮች ተንተርሶ ሊፈርድብሽ በፍጹም አይፈልግም። ሁለተኛው አካላዊ ነገሮችሽ ግድ አይሰጡትም። ይሄን ነጥብ ሁለተኛ ላመጣውበት ዋና ምክንያት በአሁን ሰዓት ወዴትኛውም ያለማችን ክፍል በቴጂ ወይም በነሄድ ከሰውነት ክብደትና ቅርጽ ጋር የተያዙ ጉዳዮች በጣም ትኩረት እያገኙ የመጡበት ሁኔታ ነው ያለው። ምናልባት በጣም ወፍራም ልትሆኚ ትችያለሽ። ምናልባት ደግሞ ቀጠን ያልሽ ልትሆኚ ትችያለሽ። ምናልባት በጣም አጭር ልትሆኚ፣ በጣም ረጅም ጥርሰ ፍንጭት፣ ባለ ድርብ ጥርስ፣ ወጣ ወጣ ያለ ጥርስ ያላት ወይም ደግሞ የተንጠለጠለ ጉንጭ ሊኖርሽ ይችላል። ሶ እነዚህና እነዚህን የመሳሰሉ የትኞቹም አይነት ነገሮች ቢኖርሽ ወይም ደግሞ አንቺ በራስሽ አቅሙና አጋጣሚ ቢኖርሽ መቀየር የምትፈልጊያቸው አይነት ነገሮች ራስሽ ላይ እንዳሉ ቢሰማሽ የእውነት ያፈቀረሽና ትክክለኛ ወንድ ተብሎ የሚባል ወንድ ጋር ስትደርሺ እነዚህ ጉዳዮች ለሱ ምንም ትርጉም የሌላቸውና ግድ የማይሰጡት ሆነው ታገኛቸዋለሽ። ምክንያቱም ካንቺ ፍቅር ሲይዘው ከነዚህ ነገሮች አሻግሮ ነፍሱ አንቺን እንድትጠማሽ የሚያደርጉ ሌሎች መልካም ነገሮች እንዳሉሽ ሁሉ ጊዜም ይረዳል። ሶስተኛው ወሲባዊ ነገር ላይ አያተኩርም። እዚህ ላይ አንድ ነገር ልብ ብለሽ እንድታዳምጪኝ ይፈልጋለሁ። አሁን ባለንበት ዘመን ብዙ ሴቶች የፍቅርነት ከጀመሩ በኋላ በሁለተኛና ሶስተኛ ግንኙነት ወደ ወሲብ በገባ ወንዱ ይንቀኛል ወይም ይጠላኛል ብለው ያምናሉ። እዚህ ጋር አንድ እውነት አልንገርሽ። አላማው ካንቺ ጋር አንሶላ መጋፈፍ የሆነ ወንድ በሁለተኛ አይደለም በ22ኛ ጊዜም እድሉን ካገኘው የሚፈልገውን ካገኘ በኋላ መጥፋቱ አይቀርም። ቆይቶ ያን ነገር ስላገኘ ይወድሻል ማለት አይደለም። ነገሮች በፍጥነት አልጋ ባልጋ ስለሆኑለትም ይተውሻል ማለት አይደለም። ከሁሉም በላይ ግን የእውነት የሚወድሽ ወንድ ወሲብ ማድረግ በማትፈልጊ ሰዓት ካላደረግም ብሎ አይበጠብጥሽም። እስከ ትዳር እንዲጠብቅሽ ከነገርሽው ያደርገዋል። ከዛ ጊዜ በኋላ ደጋግሞ ይህን ጥያቄ በፍጹም አያነሳብሽም። ምክንያቱም ወሲባዊ እርካታ የእሱ የመጀመሪያ ዓላማ አይደል። ሶ ይህን እውነታ ብዙ ሴቶች ላያውቁት ወይም ደግሞ የማይስማሙበት ሴቶች ሊኖሩ ይችላሉ። ወንዶች ግን በትክክል ምን እያልኩ እንደሆነ ይገባቸዋል። አራተኛው የገቢ መጠንሽ ነው። የእውነት የወደደሽና ያፈቀረሽ ወንድ በቀን በሳምንት ወይም በወር ለምታገኙ ገንዘብ ግድ የለው። ይሄ ሰው የምታገኙ የገንዘብ መጠን ማነስ በፍጹም አያሳስበውም። ከሱ የበለጠ ገቢም ቢኖርሽ ያ ነገር ደህንነት እንዳይሰማው አያደርገውም። እውነተኛ አፍቃሪ በምትሰሪው ሥራ ምንነትና በገቢሽ መጠን በፍጹም አይመዘንሽም።
አንቺነትሽን ያለምንም ቅድመ ሁኔታ ያለምንም ማነጻጸሪያ እንዲሁ ይቀበላል።